ፈስ ቅዱስ አዱ አምላክ በየሰላም ታላደረስ አባታችን በሰማይ ዙፋን ያለ ዘላለም ጸጋህ ይብዛልን ክብርህ ለምድራችን ምራት ይምጣ በተስፋ አዘውትር በረከት ስጠን በይፋ ሁሌም ጎብኘን ለይቅርታ መንፈስ ሆነ አይቋረ እስከ ዘላለም ጸጋህ እንዳንጠፋ ባጢአት ቀንበር ወድቀን አደራ ኃይልና ብርታ ስጠን ጠብቀን ከሚፈታተን ጠላት እንድንወርስ ያንተን ደገኛ መንግሥት ይሁን ብለን ይቅርታ ስጠን ምረት አድለን የዘላለምን ሕይወት ሰፍረ ስጠን የመንፈስህን ስጦታ ደስ እንዲለን ለቀንም ሆነ ለማታ አረጋግጠን ሁልጊዜ ሰላም ስጠን በመንፈስ ዛሬም በደስታ ባርከን ኃይል ስጠን እንድናመልክ በይፋ እምነትንም አሳድርብን በተስፋ ምግባችንን አንተ አስበህ ስጠን ጠብቀን ከፈተናና ሐዘን ሰላም ሰጠን ሁሌ በደስታ ጎብኘን ይህ እንዲሆን መልካም ፈቃድ ይሁን ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ በየሰላም ታላድርስ ለዓለም ጌታ ለምድር ለሰማይ ንጉስ ስላሴዎች ሰውን እንፍጠር ብለው ተነሳሱ አልቀረምና ወዲያው በመልካችን እንደ አምሳላችን አርገን እንፍጠር አንድነት ሆነን ሰውን ወዲያውንም አዳም ሆነን ፈጠሩ በሕግ ሆነው ትእዛዝ ጠብቀው ሊኖሩ በዚህ አይነት በተላገነት ሲኖሩ ተሳሳቱ ተለወጠና ነገሩ ነገር ግን ከጥቂት ዓመታት በኋላ ተታለው ሆኞቹና ተላላ በባብ ተንኮል በኃጢአት ቀንበር ወድቀው ተዋረዱ ዕፀ በለስን በልተው እንዳትበሉ የተባሉትን እንጨት ወርተው በሉ የጥፋት ፍሬ ቅንጣት ሲፈጥራቸው አዳም ሆነን ከጥንት እንዲያውቁለት ሰርቶ ነበረ ስራት እንዳትበሉ የዕፀ በለሲቱን ፍሬ ትእዛዜን አስተነቀቁኝ ነግሬ እንዳትነኩ የዕፀ በለስን ቅንጣት ነገርኳቸው ገና አስቀድሞ ከጥንት እነሱ ግን በባብ ተንኮል ተታለው አጥፎ በሉ የጌታን ትእዛዝ አቃለው እሷን በልተው አምላክ የሆኑ መስሏቸው ተታለሉ ጥፋት ሆነና ስራቸው በዚህ ጊዜ በኃጢአት ቀንበር ወድቀው ተባረሩ ከገነት ተድላ ወዲያው እየኖሩ እጅግ በጣም ተዋርደው አሳለፉ ብዙ ዘመናት ተሰደው ተገፈፉ ጸጋ እግዚአብሔርን ማጡ ለዘመናት አይቀጡ ቅጣት ተቀጡ ተሳስተው እንባ ፈሰሱ ወድቀው ዳግመኛም ደም አለቀሱ ወዲያው በሶስተኛው እያለቀሱ ባክነው ተጨነቁ እጅግ በጣም አዝነው አዳምም ከገነት ተድላ ተባሮ ይኖር ነበር እያለቀሰ አምርሮ እግዚአብሔርም መረርን ባውን አየና ተስፋ ሰጠው አድንሃለሁ አለህና አዳም አዳም አይዞ ጠብቀኝ መጣለሁ ከልጅ ልጅህ መጥቼ ሥጋ ለብሳለሁ ተወልጄ ከድንግሊቱ ልጅህ እመጣና አድንሃለሁ አይዞህ ጀርባዬንም ለገራፊዎች ሰጥቼ ጊዜው ሲደርስ አድንሃለሁ መጥቼ ተሰቅዬ በቀራንዮ ተራራ ተቀብዬ እጅግ አስፈሪ መከራ ትድናለህ አይዞ በተስፋ ተጽናና የአምላክ ቃል ከቶ አይሻርምና የሰው ልጆች በኃጢአት መርገም ሲኖሩ ሲሰቃዩ ለብዙ ዘመን ነበሩ በአዳም በደል ፍጥረቱ ሁሉ ተግዞ ይኖር ነበር
አንገቱን ደፍቶ ተከዞ ጌታ ማይቶ ያዳምን አዘን ጭንቀት ተናገረ የህይወት ማዳን ትንቢቱ 5500 ዘመን ሲፈጸም ተወለደና አመድህን በትንቢቱ የነገረውን አስተውሶ በመስቀል ላይ መዳንት ደሙና ፈሶ በጭንካር ቅዱስ ሥጋውንም ቆርሶ ያዳምን ዘር ገነት አገባው መልሶ ስባትና ወልደ መንፈስ ቅዱስ ለዓለም እስከ ዘላለም ድረስ እንዲህ ነበር የመድኃኔዓለም ልደቱ ከድንግል የተወለደው ከናቱ ተጸነሶ በቅዱስ ገብርኤል በስራቱ ተወለደ በተነገረው ትንቢት በብስራቱ ጸነሰችና ድንግል በበረት ወለደችልን በጎል ሄሮድስም የገታ መወለድ ሰማና ተቃጠለ በቅናት መንገድ ሄደና የሱን መንግስት የሚቀናቀን መስሎት ተሸበረ ልቡን አወቀው ቅናት በዚህ ጊዜ በምቀኝነት ደበነ ጌታ ሊገል አስቦ ተንኮል ወጠነ በሱ ሰበብ ብዙ ሕፃናት አረደ ደማቸው እንደ ጎርፍ አወረደ የቅድስት የድንግል ማርያም መከራ አይረሳም ሁሌ ይኖራል ሲወራ በሄሮድስ አዝና አልቅሳ ከፍቷት ተንገላታች በምድረ ግብፅ ስደት ልጇን አቅፋ በንዳድ ቆላ በረሃ ተሰደደች እንደ ምስኪኖቹ ደሃ በበረሃው ተንከራተተች ተጨንቃ የመከራው የጭንቋ ጊዜ እስኪያበቃ በዚህ ዓለም በኖረችበት ዘመን ተሳቀቀች እንዳይገሉባት ልጇን ቁራሽና ዋለመነች ተርባ ለአንድ ልጇም ወዳ ተጨንቆ የባባ በቆላና በደጋው ምድር ሳይቀር ተንገላታች በሸንተረሩ ምድር በየዋሻው በየፍርጉቶ አደረች በመጨደ ልጄን ገደሉት እያለች ረሃብና ሐዘን መከራ ጭንቀት ደረሰባት በስደታቸው ወራት ጊዜው አልፎ የመንከራተቱ ሲያበቃ ለመመለስ ትመኝ ነበራት ብቃ ጌታን አቅፋ እንደ ባይተዋር ከርታታ ደረሰባት ረሃብ ጥማት በተርታ ተሰደደች ሶስት ዓመትና መንፈቅ የስቃዩ የሽንቆ ጊዜ እስኪያልቅ ደረሰና መመለሻቸው ወራት ተመለሱ ገቡ አገራቸው ናዝሬት በልጇ ሞት በመድኃኔዓለም ስቅለት ደርሶባታል ከባድ መከራ ጭንቀት ስባትና ወልደ መንፈስ ቅዱስ ለዓለም እስከ ዘላለም ድረስ ጌታችንም ይታዘዝ ነበር በብርቱ እንጨሰብ ወሃየ ቀዳለናቱ እስኪፈጸም የሕፃንነት ወራቱ እንዲሆኑ ቀስ በቀስ ነበር እርገቱ ኋላም አድጎ እድሜው ሲሞላ 30 ለመጠመቅ አስቦ ሄሌር ተነሳ ዮሐንስም አጥምቀኛ ሁን አለው እንዲያጠምቀው ኃይልና ብርታት ሰጠው ተጠመቀ በዮርዳኖስ ወንዝ ጅረት ለእኛ ብሎ ሳስፈልገው ጥምቀት በመጥምቁ በዮሐንስ እጅ ተጠምቆ ይሶም ጀመር እጅግ በጣሙ ተጨንቆ ገዳም ገብቶ 40 ቀንና ሌሊት ጾም አሳየ እንዲሆንልን ትምህርት ጊዜው ሲደርስ የመምህርነት ወራቱ አስተማረ በይሁዳ ምድር በብርቱ ሙታንን በየወገኑ አስነሳ ሽባ ሳይቀር እውር ፈወሳን ካሳ ተዘዋውሮ አስተማርና ወንጌል ሂዱ አምጡ የአያይቱን ግልገል በፍጥነት ሄዳችሁ አምጡ አሁን ብሎ አዘዘ ከተማሪዎቹ ወገን ተቀምጦም በአያይቱ ግልገል
ይጓዝ ጀመር በከተማይቱ ማህልስ ሁሉ በመንገዱ ዳር ቆመው ተቀበሉት ተሰምቷልና ዝናው በውርንጫ ተቀምጦ መቅደስ ሲገባ ምንላሉ እያስተጋቡ ጭብጨባ ብዙዎቹ ልብስ አነጠፉ ጎዳና ስለክብሩ ያለም መድኃኒት ነውና ሕፃናቱ በእናቶች ጀርባ ታዝለው በደስታ ይጮሁ ነበር አይተው ገሚሶቹ በእጃቸው ይዘውን ዘንባባ ልላሉ ከቤተ መቅደስ ሲፍገባ ሆሳዕና ለዳዊት ልጅ ሁን እያሉ ዘመሩለት ሕፃን አዋቂ በሙሉ የዘንባባ ዝንጣፊውን ይዘው ለዳዊት ልጅ ክብር ይሁንለት ብለው ዘመሩለት የምድር ድንጋዮች ሳይቀሩ አሸብሽበው በደስታ ሆነው ጨፈሩ ሕፃናቱ ጡት የሚጠቡ ሳይቀሩ እየጮሁ ለፈጣሪያቸው ዘመሩ ጌታችንም በአህያ ጀርባ ተቀምጦ ተክዞና በሐዘን ማዕበል ተውጦ ሲቃረብ ወደ አገሪቱ ሊገባ አፈሰሰ እጅግ የመረረ እንባ በጣሙንም ልቡ አዘነ ተነክቶ ተናገረ ትንቢት ካሳቡ አንክቶ በትዝብት የአገሪቱ አንጥፋት አየና ትጠፊያለሽ አይቀርልሽም አለና ወዮልሽ የኢየሩሳሌም ምድር ተብተሻል መጥፋትሽ እንደው አይቀር ወዮልሽ የኢየሩሳሌም ከተማ ቢመክሩሽም ሆነሻልና ማይሰማ ስለዚህ ቅጣት መምጣቱ ማይቀር በእግዚአብሔርም ብዙ ታግሶሽ ነበር ነገር ግን ቃሉን አልሰማ ብለሽ ፈጣሪሽ አሳዘንሽና በደልሽ በኃጢአትሽ አዘት ቁልቁለት ወርደሻል የማይቀር ነው የጥፋት ቀንሽ ይመጣል በትንቢቱ የወደፊቱን አስታውሶ ተናገረ መራሩንን ባፍትሶ የኋላውን የአገሪቷን ጥፋት አየና አለቀሰ ወዮልሽ አንቻለና በጣም አዝኖ አንገቱን ቁልቁል ደፋና አለቀሰ ርኅሩ አባት ነውና ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ ከድዬ በዚህ ካተታል በዚህ ካተታል እስቲ በስማም ብዬ ሰላምታ ላድርስ ለአብና ለወልድ ወመንፈስ ቅዱስ ወመንፈስ ቅዱስ ደግሞም ላመስግንህ ብዬ ሃሌሉያ አቤቱ አድነኝ ከዓለም ገበያ ከዓለም ገበያ በስምንተኛው ሺ ዓለም ሲፈራርስ በጽድቅ አስበን አቤቱ ክርስቶስ አቤቱ ክርስቶስ በዳግመኛ ልደት ሙታኖች ሲነሱ በቃል ሲገፈፍ የሰማያት ልብሱ የሰማያት ልብሱ ምድርና ሰማይ ከቦታው ሲጠፋ አድነን ጌታ ሆይ መለከት ሲነፋ መለከት ሲነፋ ያኔ ስትገለጥ በታላቁ ክብርህ አስበን ክርስቶስ ጌታ ሆይ አደራ ጌታ ሆይ አደራ በመንግሥተ ሰማይ በማያልፈው ስፍራ በክብር በደስታ አስቀምጠን አደራ አስቀምጠን አደራ ሰማያት ሲናጋ ምድሩ ሲፈራርስ አቤቱ አድነን ጌታ ሆይ ክርስቶስ ጌታ ሆይ ክርስቶስ ውጡ ግቡ ብለህ ሁሉ
ታደራች ቸራም ላክነና አታስቀረን ከደጅ አታስቀረን ከደጅ ያለነው ከጥንትም ዛሬም ቸርነት አታሳጣን ስፍራ ከሰፊው መንግስት ከሰፊው መንግስት ዋጋ ስትከፍል እንደየስራች ታቁበን አደራ አባታችን አደራ አባታችን ነጋሪ ሲጓሰም መለከት ሲነፋ ሁሉን ቻይነና በከንቱ እንዳንጠፋ በከንቱ እንዳንጠፋ ሰማይ ምድር ስፈርሶ መድረሻ ሲጠፋን ቸር አምላክ ነህና ጨክነ አታጥፋን ጨክነ አታጥፋን ከጋህንም ቦታ እጅግ ከሚያስፈራ አድነን ጌታ ሆይ ከእንዲህ ያለው ስፍራ ከእንዲህ ያለው ስፍራ ተማጽነን ወድቀናል በቆረስከው ስጋ ተማጽነን ወድቀናል ባፈሰስከው ደም ተማጽነን ወድቀናል በማይሻር ቃልህ ከኛ ቁመን ክርስቶስ አደራ ክርስቶስ አደራ መከራው ሲወሳ የመዳኔ ዓለም እጅግ ያስለቅሳል እስከ ዘላለም እስከ ዘላለም ክንድ ተሸክሞ አሸርቶ ጨርቅ ከራው በስቶበት ሲነሳ ሲወድቅ ሲነሳ ሲወድቅ ወጣ ከራኔዮ ከተራራው ላይ መከራ ሊቀበል ለሰው ልጅ ሲሳይ ለሰው ልጅ ሲሳይ እርቃኑን ሳያፍር በጀርባው ተንጋሎ ዋለ ተቸንክሮ ፍጹም ምስኪን መስሎ መስሎ ሰማያት ተናጉ ናወዘ ምድር አይሁድ ያልተበቁት ብዙ ታየ ታምር ብዙ ታየ ታምር በጣም ተንቀጥቅጣ ጉዟ መሬት የኢየሱስን መስቀል መያዛቃታት መያዛቃታት ጨረቃና ፀሐይ ደግሞም ከዋክብት መስክሩ በተርታ የጌታን ስቅለት የጌታን ስቅለት ሰማይና ምድር እናንተም መስክሩ የጌታን ትንሣኤ ለዓለም ሁሉ አውሩ ለዓለም ሁሉ አምላክ ለኛ ብሎ በመስቀል ላይ ሞቶ ፀሐይ በማየቷ ጌታዋ ተራቁቶ ጌታዋ ተራቁቶ ብርሃኗን ነፈገች ተሳካና ፈርታ ተራክቶ ስላየች ጌታ ባዳም ፋንታ ጌታ ባዳም ፋንታ ጨረቃም ደም ሆነች ከዋክብት ረገፉ ሐሞት ስለጋቱት በከበረ አፉ በከበረ አፉ የከበረ ስጋው በችንካር ተጎርሶ ዓለምን አዳነ ደሙንም አፍስሶ ደሙንም አፍስሶ ዋለ ቀራንዮ ክርስቶስ ተሰቅሎ እኛኑ ለማዳን ለሰው ልጆች ብሎ ሰው ልጆች ብሎ ቀራንዮ አለ ተሰቅሎ እንደዋዛ ከኃጢአት አላቆ ነፍሳትን ሊገዛ ነፍሳትን ሊገዛ ግንድ ተሸክሞ ሲወድቅ ሲነሳ ዓለምን አዳነ ከኃጢአት አበሳ ከኃጢአት አበሳ ለፍርድ መመለሱን ሰማያት መስክሩ አስተንቅቁ ለዓለም ለሕዝቡም ንገሩ ለሕዝቡም ንገሩ ሕዝቦች ተጠንቀቁ እንዳትታለሉ ለፍርድ መምጣቱንም ንገሩ ለሁሉ ንገሩ በግራ እንዳንቆም
እንደምን ያለው ሰው ነው ፈጣሪው በሰላሳ ብር ሸጠው እንዲህ ነበር የህማማቱ ስቃይ የሚያሰቅቅ በሷይ ምሮ ሲታይ ሰኞ መከረው ማክሰኞ ማሉ ሲያሰሩ ረቡም አዘንተ በጣም መከሩ ሐሙስ ሌሊት ይዘው ይፈትኛ አስረው አቀረቡት ፍርድ አደባባይ ወስደው አስፈረዱ ሞት ይገባል ብለው እየመጡ በትርክ በትር መድሮት አቀዳጁት ያክሊለ ሶክን ብረት የአይሁድ ንጉሥ አንተነ እንዴ እያሉ አፌዙበት ተሳለቁበት በሙሉ ተረባርበው በግፍ በረፉት ወስደው ሳይበድል ወንጀለኛ ነህ ብለው ሲያንገላቱ ሲደበድቡ በተራ አደረሱት ከቀራንዮ ተራራ አሸክመው ከባዱን መስቀል በግፍ አሰቃዩት ፈጣሪያቸውን በግርፍ በለታር ስድስት ሰዓት ሲሆን ሰቀሉት የዓለም ብርሃን ጌታን ነፍሱን ሰጠ ዘጠኝ ሰዓት ሲሆን ተናወጸ ምድርና ሰማይ በውኑ እርቃኑን መሆኑን አይታ ፀሐይ ጨለመች ብርሃኗ ታጣ ከላይ ከዋክብትም ከሰማይ ረግፈው አለቁ በቦታቸው አንድም ሳይተርፉ ወደቁ ጨረቃዋም ብርሃኗን ነፍጋ ጨለመች ፈጣሪዋ እርቃኑን ሆኖ ስላየች መጋረጃው ከቤተ መቅደስ ያለው ተቀደደ ከታች እስከ ላይ ወዲያው ተሰቅሎም ዘጠኝ ሰዓት ሲሆን ተፈጸመ ብሎ አሰምቶ ቃሉን ይህን ነግሮ ሞትን ቀመሰ መድን ወደ ማታ ለንጊኖስ የሚባለው ሰው የጌታን ጎን በተሳለ ጦር ወጋው ቢወጋው ደምና ውሃ ፈሰሰ የአዳምን ዘር በደሙ ፈሳሽ ቀደሰ ውሃውም ለጥምቀታችን ሆነን ሥጋ ደሙን መዳኛ ብሎ ሰጠን ብሉ ጠጡ ሥጋዬንና ደሜን ይህን ብሉ አንድነት አርጎ ቸረን ሁለት ሰዎች አረጋውያን ነበሩ አወረዱ የጌታን ሥጋ ሊቀብሩ ገንዘው በሐዘንና በለቅሶ እስኪነሳ መቃብር በኃይል አፍርሶ ቀበሩት እጅግ በመራር ሐዘን ስለ ሞት ያለም መድኃኒት መድህን ቅዳሜም ተቀብሮ አለ ጌታም በመሞቱ ሳይንቀሳቀስ ምንም እሁድ ሌሊት መግነዝ ፍቱልኝ ሳይል ከሙታን እሱ ተነሳ በኃይል ስብሐት ለአብ ሁሉ መንፈስ ቅዱስ ለዓለም እስከ ዘላለም ድረስ አዳም በደል አቅርቦ ራሱን ለካሳ ደመሰሰ የሰው ልጆች አበሳ በሲኦል ተግዘው ላሉ ነፍሳት አበሰረ የዘላለምን ሕይወት በአርባ ቀኑ ወደ ሰማያት አረገ የዓለምን ሕዝብ በመላ ነፃ አረገ በፈቃዱ ነፍሱን ከሥጋው ለይቶ የአዳምን ዘር ከርስቱ አኖሮ አግብቶ የሚያስለቅስ እጅግ አስፈሪ መከራ ተቀበለ በቀራንዮ ተራራን አፍሰሰ መራራን ባለጌታ ለሞተልን እንዲሆንልን ውለታ እናስብ መከራውንም ሁልጊዜ በመጨነቅ በሐዘን እና ትካዜ አባታችን የምድረ ሰማይ ንጉሥ አይተማረን ሞተን ከፊት ስንደርስ ይቅር በለን እንደ ኃጢአታችን ሳትፈርድ በፍጻሜው ወደዚህ ዓለም ስትወርድ በዚያን ዕለት ለፍርድ ስትመጣ ጌታችን ፈጥረ ማረን ክፋት ነውና ሥራችን ይቅር በለን ምሕረት ልማድህ ነውና አንተው ባርከን ቅዱስ እጅህን ዘርጋና አትንፈገን ሥጋና ደምክን በእውነት እንድንወርስ ያንተን ደንገኛ መንግሥት ጌታ ሆይ የምድር የሰማይ ንጉሥ እንዳናፍር ወተን ከፊት ዘንደርስ ክርስቶስ የዓለም መድኃኒት ነህና አደራ በበደላችን አትጽና በፍርድ ቀን በአስፈሪ ግርማ ክብርህ ስትመጣ በሰዓት ዙፋን ላይ ሆነህ ጻድቃንም የብርሃን ቀሚስ ለብሰው በመደሰት
በቀኝ በኩል ቆመው ተስፋ አድርገው የምትመጣውን መንግስት የሌለባት ራብ ጥማትን ፍጋት ታጣንም በግራ በኩል በመሆን ሲጠብቁ የማዳግም ፍርድህን በዚያን ዕለት አደራ ጌታ ማረን ተጠይፍህ አትመልስብን ፊትህን አይተማረን አዛኝ ርሩ አባት ተማጽነናል በድንግል ማርያም ንጽሕት አንተው ምራን ወደ ዘላለም ሕይወት እንድንወርስ የማልፈውን መንግሥት ተማጽነናል በወለደች ድንግል አትንፈገን የቅዱሳንን ዕድል ስባትላ ወልደ መንፈስ ቅዱስ ለዓለም እስከ ዘላለም ድረስ ዳኗኔን የሰው ልጅ መዳኛዋኔን
እንድታማልደን ወኔ እኔ የተሰጠች ለኛ ወኔ ምላሴ ተናገር ወኔን የማርያምን ዝና ወኔን ለኛ መሰጠቷን ወኔ እኔ ሳትፈጠር ገና ወኔ ታስባ ስትኖር ወኔን በእግዚአብሔር ሊና ወኔን ተወልዳ አደገች ወኔ ዘመኔ ማይሽረው አኔን ስላላት ቃል ኪዳን አኔን ታማልደን አለች ወኔ እኔ መድኃኒት በመሆን አኔ ምን ቃላት ይገኛል አኔን እሷን ማመስገኛ አኔ እነ ሕርያቆስ አኔ እኔ ያልቻሉት እነኛ ካይኗ እያዘነበች ማኔን የንባን ዘለላ ማኔን ወደ ግብፁ በረረች ዋኔ ይህን አንድ ልጇን አዝላ ጽጌ ጻዳነች ዋኔን እመቤቴ ድንግል ዋኔን ድረሽልኝ ሲማት ዋኔ ይህን ከተፍኖ የምትል ዋኔ የጻድቃን እመቤት ዋኔን ያጣሉ ተስፋ ዋኔን ወዳንቺ ጮሃለሁ ዋኔ እኔ ሳዝንና ስከፋ ዋኔ የበላይ ሰብን ዋኔን ያዳንሽው ድንግል ዋኔ ለኔም አትንፈግኝ ዋኔ እኔ ይሄንን እድል ዋኔ ስንቀለይ ለነፍሴ ዋኔን እንዴት ልሆን ነው ዋኔን ድንግልም በቤቴ ዋኔ ይህን መግብኛ አንቺው ጥላሽን ጣይብኝ ዋኔን ኪዳነ ምረት ዋኔን ስጨነቅ ስጠበብ ዋኔ ይህን ስጋነት ያለት ዋኔ ድንግል መድኃኒት ነሽ ዋኔን የሰው ልጆች ተስፋ ዋኔ ቢልኝ ዋኔ እኔ ሳዝንና ስከፋ ዋኔ ያለም መድኃኒት ነሽ ዋኔ ማርያም እመቤቴ ዋኔ በረድኤት ግቢልኝ ዋኔ እኔ ነይልኝ ከቤቴ ዋኔ አደራሽ ማርያም ዋኔን ኪዳነ ምሕረት ዋኔን ጸጋሽን አልብሽኝ ላስራቆት እርቃኔን መሆኔን ዋኔን አውቀዋለሁና ዋኔን አልብሽን ሰጋሽን ዋኔ ይህን በያቄን ባህና ዋኔ እስቲ ሁላችሁም ዋኔን ኪዳነ ምሕረት በሉ ዋኔን መድኃኒት ናትና ዋኔ ይህን ለሰው ልጆች ሁሉ አፍራይ መለስ ዋኔን የቆመ ከደጇ ዋኔን እመቤቴ ማርያም ዋኔ እኔ የጭንቃ ማላጇ ዋኔ ያዳም መድኃኒቱ ዋኔን አንቺ ነሽ ድንግል ዋኔን በያቄም ባህና ዋኔ እኔ አውጪን ከሲኦል አንቺ ዶም ገነት ዋኔን የሰው ልጆች ተስፋ ዋኔን መድኃኒት ነሽና ዋኔ እኔ አዝኖ ለተከፋ ዋኔ ያለም መድኃኒት ነሽ ዋኔን ያለምን መድኃኒት ዋኔን በጀርባሽ አዝለሽ ዋኔን አረ ለምን ይሆን ዋኔ እኔ ቁራሽ የለመንሽ ፍግም በየልስገድ ዋኔን ለመቤቴ ድንግል ዋኔ እሷ በመሆኗ ዋኔ እኔ የሰው ልጆች እንድል ዋኔ
ዘረጋ ጌታማ
ነውን ኩስ ለወደደ ሁሉ ጸጋ የሚያለብስ ያንተን ሥራ ያንተ ግብር አንመራ የሕይወት እስትንፋስ እፍያለው ባዳምላ ረከራ አንዩ ዋለ በመስቀላ የተመላ አለሱ በገነት እግሮቹ በሞተው አሰደ ተጨፈኑ አይኖቹ እንደወንጀል ለኛ ተፋት ሳይኖርበት የሾክ አክሊል ደፍተው ተዘባበቱበት ሰማይና አምድርን በእጁ የፈጠረ ዓለም ለማዳን ሞቶ ተቀበረ በሶስተኛው ቀን ብርሃንን ተላብሶ በኃይሉ ተነሳ መቃብር አፍርሶ ያንተን ሥራ ሰማይ ወጣ አረገበ ኃይሉ ብርሃንን ላከልን ሰዎች ልንበሉ ቸሩ መድኃኔ ዓለም የዓለም ሁሉ ተስፋ በቀኛ አቁመን መለከት ሲነፋ ነጋሪ ሲጎሰም ለፍርድ ስትመጣ አቤቱ ክርስቶስ በጉድ እንዳንወጣ ያንተን ሥራ ጎልጎታ አምድር መድኃኒት ተቀብሮ ሶስት መዓልትና ሶስት ሌሊቶች አርዶ በኃይል በስልጣኑ ከሙታን ተነሳ አበቃተ ሻረ የሰው ልጅ አበሳ ምድረ ቀራ አንዮ ምድረ ጎለጎታ የጌታን ትንሣኤ መስክሩ በተርታ ለዓለም ገለጹ ቱን ተንሳየውን ዋናም በክብር ሆኖ ለፍርድ መመለሱን ያንተን ሥራ ያንተን ግብር አንመራ መንግስቱ ሲገለጥ በሰማይ የሰው ልጅ
ቹሉ ይሉለታሉ አይ ዋይ አማኑኤል እልመቶ ያድናል ምን እርቃኑን ተ ሰክሎ መድኃኒቱ ጎራበቱናል
ፈስ ቅዱስ አዌ ጻድቁ ረንዴን ነው አባቴ ረንዴን ነው መዳኒቴ ገደልና ክርማ የሚሰነጥቁ ረንዴን ነው አባቴ ረንዴን ነው መዳኒቴ ገብረ መንፈስ ቅዱስ ተክለ ሃይማኖት ረንዴን ነው አባቴ ረንዴን ነው መዳኒቴ ታላቅ ክብር ያገኙ በክርስቶስ ፊት ረንዴን ነው አባቴ ረንዴ ነው ለጌታቸው ታዛዥ ለዓለም አማላጅ ረንዴ ነው አባቴ ረንዴ ነው መዳኒቴ በፈጣሪያቸው ዘንድ በስላሴ ደጅ ረንዴ ነው አባቴ ረንዴ ነው መዳኒቴ አድካን ሰማይታት ደናግል በሙሉ ረንዴን ነው አባቴ ረንዴን ነው መዳኒቴ ለተከን ሳርፉ ሰማልዳሉ ረንዴን ነው አባቴ ረንዴን ነው መዳኒቴ ድንጋይ ተንተርሰው ዳዋ የታሱ ረንዴን ነው አባቴ ረንዴን ነው መዳኒቴ በጸሎት ተጠምደው ጤዛ የላሱ ረንዴን ነው አባቴ ረንዴን ነው መዳኒቴ ገብረ መንፈስ ቅዱስ አቡነ ተክልዬ ረንዴን ነው አባቴ ረንዴን ነው መዳኒቴ በእናንተ ጋሻነት ኑር ተከልዬ ረንዴን ነው አባቴ ረንዴን ነው መዳኒቴ የዘሊዳው ኮከብ ቅዱስ ጊዮርጊስ ረንዴን ነው አባቴ ረንዴን ነው መዳኒቴ ጀንቀው ሲጠሩ ፈጥነም ድርስ ረንዴን ነው አባቴ ረንዴን ነው መዳኒቴ አቡነ አረጋዊ ካላቁ አባት ረንዴን ነው አባቴ ረንዴን ነው መዳኒቴ ጸጋ ክብር ያገኙ በስላሴ ፊት ረንዴን ነው አባቴ ረንዴን ነው መዳኒቴ ሙሽራው ሰማዕት ገብረ ክርስቶስ ረንዴን ነው አባቴ ረንዴን ነው መዳኒቴ መንኖዬ ሄደ ጽድቅን ለበልበስ ረንዴን ነው